ፍቅር ግን ምንድን ነው? ፍቅር ማንን ነው ማከለም ያደርገው? ፍቅር ካላጠገበን ልንጠግብ አንችልም። ችግራችን ፍቅር ነው። ሁላችንም ያን ቦታ የሚሞላልን ነው ያጣነው። በዛ የፍርድ ቀን ዓለም ሁሉ ለፍርድ በእግዚአብሔር ፊት በሚቆምበት ቀን በዛች ቀን ድፍረት ይሆንልን ዘንድ ፍቅር ተገለጠ ማለት የወደፊታችን ዋስትና ያ የተቀበልነው ሕይወት ጌታ ኢየሱስን ስንቀበል የተቀበልነው ሕይወት እንደዚህኛው ዓለም ሕይወት እየኖርን እናቀጭጨዋለን፣ እናኮስሰዋለን፣ አቅመቢስ እናደርገዋለን። ሃሌሉያ! ክብር ለስሙ ይሁን። ከጌታ ጋር በስጋውና በደሙ የምንተባበርበት ከዚህ የተነሳ ደግሞ ከትንሣኤው ኃይል ጋር አንድ የምንሆንበት የያዘንን የከበበንን ያስጨነቀንን ሰብረን የምናልፍበት ጊዜ ነው። ስለዚህ ለዚህ እሁድ እንኳን ደህና መጣችሁ እላችኋለሁ። ሁላችሁም ጌታ ስሙ የተባረከ ይሁን። ሃሌሉያ ሃሌሉያ! እጆቻችን እናንሳና የእግዚአብሔር ቃል ወደ ልባችን እንዲመጣ ግቢ ውስጥ ያላችሁ፣ እንደዚሁም እዛኛው አዳራሽ ውስጥ ያላችሁ እጃችሁን ከልባችሁ ጋር ወደ እግዚአብሔር አንሱ። አባታችን እግዚአብሔር ሆይ ቃልህ ይፈውሳል፣ ቃልህ ነጻ ያወጣል፣ ቃልህ ፍሬያማ ያደርጋል፣ ቃልህ ይቀድሳል፣ ቃልህ ያነጻል። ዛሬ በቃልህ ቀድሰን፣ ከውድቀት ቀድሰን፣ ከበሽታ ቀድሰን፣ ከኃጢአት ቀድሰን፣ ከፍርሃት ቀድሰን፣ አባቶ የሚቀድሰውን ቃልህን ወደ ልባችን ላክ። በዚህ የቃል ድምፅ ልባችን እንዲነካ ሕይወታችን እንዲቀየር በጌታ በኢየሱስ ስም እንጠይቀሃለን። ክብር ላንተ ይሁን በኢየሱስ ስም አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። የጌታን ቃል ትንሽ ሰዓት ከኔ ጋር አብረን ነይና ወደ ጌታ ስጋና ደም መካፈል እንሄዳለን። የዛሬ ርዕሴ እግዚአብሔር እንዲህ አድርጎ ወዶሃል የሚል ነው። እግዚአብሔር እንዲህ ወዶሃል ተባባሉ። እግዚአብሔር እንዲህ ወዶሃል። በቤታችን ልጆች፣ ሕፃናት ያሉን ሰዎች የለመድነው ነገር አለ፣ ወይም ብዙ ጊዜ የሚደረግ ነገር አለ። ሕፃናትን አጠገባችን ካሉ አንዳንዴ እንጠይቃቸዋለን። ትወጅኛለሽ? ትወደኛለህ? እንላቸዋለን። ምናልባት የሚፈልጉትን ጣፋጭ ነገር ወይም መጫወቻ ያልሰጠናቸው ሰዓት ከሆነ ፊታቸውን ኩስትር አድርገው አልወድሽም ይላሉ፣ አልወድህም ይላሉ። እነዚህን ነገሮች ደግሞ የሰጠናቸው ጊዜ ከሆነ እወድሻለሁ ይላሉ። ያኔ የምንጠይቃቸው ነገር አለ። እንዴት አድርገህ ነው የምትወደኝ? ይመጡና ቅፍ አድርገው ጉንጫችን እየሳሙ እንዲህ አድርጌ እወድሻለሁ ይላሉ። እንዲህ አድርጌ እወድሻለሁ። ከዛ በላይ ፍቅራቸውን የሚገልጹበት አቅም የላቸውም፣ ጥበብም እውቀትም የላቸውም። እኛም ከዚህ በላይ አንጠብቅባቸውም። መልሰን እንስማቸዋለን። ይህን እናውቃለን። እንዴት አድርጌ ነው የምትወደኝ? አቅፎ ስሞ እንዲህ አድርጌ እወድሻለሁ፣ እንዲህ አድርጌ እወድሃለሁ ይላሉ። ዛሬ እግዚአብሔር እንዴት አድርጎ ነው የወደደን? እግዚአብሔር ሪሊ ይወደናል ወይ? እንዴትስ ነው የወደደን የሚለውን መልሰን እንድናስበው ጌታ ይፈልጋል። ጌታ ስሙ የተባረከ ይሁን። ይህን ርዕስ የወሰድኩት ከዮሐንስ መልእክት ላይ ነው። ዮሐንስ እግዚአብሔር እኛን የወደደበትን ፍቅር በአድናቆት እና በአግራሞት ደጋግሞ ሲገልጽ አስገራሚ ቃላቶችን ሲጠቀም እንመለከተዋለን። እሱ በእግዚአብሔር ፍቅር ስለተነካ ከዮሐንስ ወንጌል ምዕራፍ 3 ጀምሮ ከዛም በኋላ ደግሞ ዮሐንስ መልእክት ስንመለከት የእግዚአብሔርን ፍቅር በሚገርሙ ቃላቶች ሲገልጽ እናያለን። በእርግጥ የእግዚአብሔር ፍቅር በቃላት ይገለጻል ወይ? ሊገለጽ የሚችል አይደለም። ነገር ግን ከቃላቶቹ ተነስተን ልባችን በእግዚአብሔር ቃል ላይ ማሳረፍ ደግሞ እንችላለን።
ስለዚህ ነዛን ዛሬን መለከታለን። አንደኛ ዮሐንስ መልእክት ላይ ሁላችሁ የምታውቁት ነው፣ ሁላችን የምናውቀው ነው። ዮሐንስ ከተጠቀመው ቃል ውስጥ አንደኛው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ የሚል ነው። እንዴት ያለ የሚል ነገር ተጠቅሟል። እግዚአብሔር እንዴት አድርጎ ነው የወደደን የሚለውን ሊገልጽ ሊያብራራ ሲጀምር እንዴት ያለ ፍቅር እንደሰጠን እዩ። Behold what manner of love the Father has bestowed upon us. What a manner of love. ከሁሉ የተለየ ማለት ነው። ስለዚህ እንዴት ያለውን ፍቅር እንደሰጠን ከፍቅሮች ሁሉ የተለየ ማለት ነው። ብዙ ፍቅር የሚባሉ በሰዎች ዘንድ አሉ። እነዛ ፍቅሮች ለሰው ልጆች ያደረጉት ነገር ይኖራል፣ የሚያደርጉት ነገር ይኖራል። ነገር ግን ይሄኛው አይነት ፍቅር እንዴት አይነት ነው የተባለው? እንዲህ አይነቱ ፍቅር ግን የተለየ እንደሆነ ባድናቆት ይናገራል። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም ይላል። እንደገናው በዛው በአንደኛ ዮሐንስ መልእክት ምዕራፍ 4 ላይ ደግሞ ፍቅርም እንደዚህ ነው ይላል። መጀመሪያ ላይ behold ብሎ እዩ ብሎ ነው የተናገረው። አሁን ደግሞ ፍቅርም እንደዚህ ነው ይላል። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ቅድም እንዳልኩት ልጆቻችን እኛም እርስ በርሳችን ሰዎችን ለመውደድ ምክንያት አለን። ሕፃናቱ ቅድም ምሳሌ ሲሰጥ ያው ስቀናል። የመንፈሳዊ ሕፃንነትም አንዱ መገለጫ እሱ ነው። በእርግጥ ግን ሁላችንም ስንወድ ምክንያት አለን፣ መነሻ አለን። ምክንያታችን የምንወደው ነገር ለእኛ የሚሆነው ነገር ነው፣ ለእኛ የሚያደርገው ነገር ነው። እዚህ ላይ ግን ዮሐንስ ፍቅርም እንደዚህ ነው ይላል። እግዚአብሔር እኛን የወደደበት ፍቅር እንደዚህ ነው። የፍቅርን መለኪያ ነው የሚገልጸው። ፍቅር ከተባለ ፍቅር እንደዚህ ነው። ምን አይነት ነው? እርሱ ራሱ እንደወደደን ስለ ኃጢአታችን በእሱ ላይ ስላደረግነው ማለት ነው ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እኛ እግዚአብሔርን እንደወደድ ፍቅር እንደዚህ ነው። እርሱ እንደወደደን እንጂ እኛ እንደወደድነው አይደለም። ሐዋርያ ጳውሎስ ሲናገር ገና ጠላቶቹ ሳለን እንዳለው ማለት ነው። ስለዚህ እግዚአብሔር ፍቅር እንዲህ ወዶኛል ስል እኔ ሳልወደው እኔ ኃጢአተኛ እያለሁ እኔ የእሱ ጠላት እያለሁ የተገለጠ ፍቅር ነው። ከእኔ ስለሚያገኘው ወይም እኔ ስላደረግኩለት ወይም እኔ ስለሆንኩለት የሆነ ፍቅር ሳይሆን እሱ ስለሆነ የሆነ ፍቅር ነው። ስለዚህ ፍቅርም እንዲህ ነው ይላል። ፍቅር እንዲህ ነው፣ ፍቅርም እንደዚህ ነው። አንደኛ ዮሐንስ ምዕራፍ ይሄ ፍቅር እንዲህ ነው የሚለው የሚታይ ነው ማለት አሁን ኢየሱስ ክርስቶስ መጥቶ የእግዚአብሔርን ፍቅር ገልጿል። ሁሉም ትተውት ከድተውት እየሄዱ ስለ እነሱ ሞቷል። እየሰቀሉትም ስለ እነሱ ሞቷል። እየገረፉትም ስለ እነሱ ሞቷል። ስለዚህ እንዴት አይነት ፍቅር እንደሰጠን እዩ ሲል የሚታይ ነገር አለ። እዩ የምትሉት በቅርብ ያለ ነገር ነው። እንሆ የሚባለው ቃል እዚህ ላለ ነገር፣ ተጨባጭ ለሆነ ነገር፣ ለሚታይ ነገር የሚደረግ ነው። እዚህ ጋር ደግሞ ሂሪዝ ላቭ ይላል። ፍቅር ይሄው ነው የሚለው። ፍቅር እንደዚህ ነው ይላል። እንደዚህ የሚለው የሚታይ የተገለጠ የሚዳሰስ ሆኖ ማለት ነው። ስለዚህ ፍቅር ካላችሁ ይሄው እንደዚህ ነው ይላል። እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ
እኛ እግዚአብሔር እንደወደድ ነው አይደለም። ስለዚህ ፍቅር እንዴት ነው? ፍቅር እንደዚህ ነው። ፍቅር እንደዚህ ነው። አሜን። ምዕራፍ 4 ቁጥር 7 ደግሞ እንደዚህ ይላል። ረዘም አርግ ያነባዋለሁ። ፍቅርን ሲተነትን ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የዚህ አይነቱ ፍቅር ምንጩ እግዚአብሔር ነው። እናንተ ውስጥ የለም፣ እኔ ውስጥ የለም፣ የትም ቦታ የለም። እንዲህ አይነቱ ፍቅር ከእግዚአብሔር ነው። እግዚአብሔር ብቻ ነው በዚህ ሁኔታ የሚወደው። እኛ ብዙ ጊዜ እግዚአብሔር ይወደናልን? ይወደኛል፣ አሁንስ ይወደኛል፣ ትናንት ወዶኛል አውቃለሁ፣ ዛሬስ ግን ይወደኛል በዚህ ሁኔታ ውስጥ እያለሁ ብለን ስንጠይቅ ለማመን የሚከብደን የእኛ አይነት ፍቅር እንደዛ ስላልሆነ ነው። ይለዋወጣል፣ ይቀያየራል። መነሻው ከራሳችን ሳይሆን ከሁኔታ ላይ ነው። ስለዚህ ሁኔታዎች ሲቀየሩ የእኛም ፍቅር ይቀየራል። ከዚህ የተነሳ እኛ ስንቀየር የእግዚአብሔር ፍቅርም ስላለመቀየሩ እርግጠኛ መሆን ያቅተናል። ለምን? እግዚአብሔር ከእኛ ተነስቶ የወደደን ስለሚመስለን። ግን ዮሐንስ ምን አለ? ፍቅር እንደዚህ ነው፣ እርሱ እንደወደደን ነው እንጂ እኛ እንደወደድነው አይደለም። የማይለወጠው የእግዚአብሔር ፍቅር መነሻው ተወዳጁ ላይ ስላልሆነ ነው፣ ወዳጁ ላይ ስለሆነ ነው። የመነሻው ምክንያት ራሱ ስለሆነ ነው፣ እኛ ስላልሆንን፣ ሁኔታችን ስላልሆነ። እግዚአብሔር እንዴት አድርጎ ነው የወደደን? እንደዚህ ይላል ቀጥሎ፣ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። እንዲህ አይነቱ ፍቅር ምንጩ እግዚአብሔር ብቻ ነው። ስለዚህ አንድ ሰው እንዲህ አይነት ፍቅር ካለው ያ ሰው ከእግዚአብሔር ካልተወለደ በቀር ሊኖረው አይችልም። እንዲህ አይነት ፍቅር ያለው ሰው ከእግዚአብሔር የተወለደ መሆን አለበት። የእግዚአብሔር ዝርያ ያለበት መሆን አለበት። ካልሆነ በቀር በእግዚአብሔር አይነት ፍቅር ወንድሞችን ሊወድ የሚችል ሰው የለም ይላል። የተለየ ፍቅር ነው ማለት ነው። በፍጥሯን ዘንድ የማይገኝ ስለሆነ እንደ ምልክት ይናገራል። አንድ ሰው ወንድሞቹን በእግዚአብሔር አይነት ፍቅር ሲወድ ካያችሁት ያ ሰው ከእግዚአብሔር ተወልዷል ማለት ነው። ምክንያቱም እንዲህ አይነቱ ፍቅር ከእግዚአብሔር በቀር የትም ቦታ አይገኝም። በጣም ወዳጅ የምትሏቸው፣ ቸር የምትሏቸው፣ መልካም የምትሏቸው ሰዎች ሁሉ ዘንድ ያለው የሰው ፍቅር ነው፣ የእግዚአብሔር አይነት ፍቅር አይደለም። ዮሐንስ እውነተኛውን ፍቅር የእግዚአብሔርን ፍቅር ፍቅርም እንደዚህ ነው ብሎ ይናገራል። ፍቅር የሌለው እግዚአብሔርን አያውቅም። የትኛው አይነት ፍቅር? ይህ አሁን እያወራን ያለ ነው። ፍቅርም እንደዚህ ነው የተባለው አይነት ፍቅር የሌለው ሰው እግዚአብሔርን አያውቅም። ምክንያቱም እግዚአብሔርን ማወቅ ከእግዚአብሔር መወለድን ያመጣል። ከእግዚአብሔር መወለድ ደግሞ የእግዚአብሔር ፍቅር ያለን ሰዎች ያደርገናል። ምክንያቱም እግዚአብሔር ፍቅር ነው። ሰው ከእግዚአብሔር ሲወለድ ከፍቅር ይወለዳል። ከሰው ልጅ የማይገኝ ነገር ከእግዚአብሔር ከተወለዱ ሰዎች ዘንድ ይገኛል። ለምንድን ነው ዛሬ ይሄን የምናወራው? አንድ ማወቅ አለብን። ካወቅን እናሳድገዋለን፣ እናጸነዋለን። በፍቅርን ስንመላለስ ደግሞ እግዚአብሔር ከኛ ጋር ይመላለሳል። ጌታ ስሙ የተባረከ ይሆን። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል። እንግዲህ የእግዚአብሔር ፍቅር የተገለጠ ፍቅር ነው። በስራ የተገለጠ በተግባር ላይ ያለ የእግዚአብሔር ፍቅር አሁንም ራሱ በስራ ላይ ነው። ጌታ ስሙ የተባረከ ይሆን። እንዴት ብትሉ እዚህ ክፍል ላይ አለፍ አለፍ ብላችሁ ብታዩ ልታገኙ ትችላላችሁ። አንደኛው ቁጥር 9 ላይ ፍቅር እንዴት ነው የተገለጠው ብትሉ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ለእኛ በመስጠቱ ተገለጠ። ፍቅር እንደዚህ ነው የተገለጠው። ፍቅር ስሜት አይደለም ማለት ነው፣ ድርጊት ነው። ስለዚህ
ፍቅርም እንደዚህ ነው ያለውን ዮሐንስ እንደገና ሳይፈረዳን ፍቅር በእኛ ዘንድ ተገልጧል። እንዴት ተገለጠ? እኛ አንድ ፍላጎት ነበረን። በኃጢአታችን ሙታን ነበርን። ህይወት ያስፈልገን ነበር። ያን የሚያስፈልገንን ህይወት እናገኝ ዘንድ አንድያ ልጁን በመስጠት የእግዚአብሔር ፍቅር ተገለጠ። እሱ የሚፈልገውን በማድረግ ሳይሆን የሚያስፈልገንን በማድረግ። የሚያስፈልገንም ደግሞ የዘላለም ህይወት ነው። ያን የዘላለም ህይወት እግዚአብሔር የትም ቦታ አግኝቶ ሊሰጠን አይችልም። የሱ ብቻ ነው። ከርሱ ጋር ብቻ ነው ያለው። ስለዚህ በልጁ በኢየሱስ ክርስቶስ በኩል ያን የዘላለም ህይወት ለኛ ሰጠን። ስለዚህ በርሱ በኩል በህይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅር በዚህ ተገልጧል ይላል። ወንድሞቻችን እኛን ወዳለን ወይ? እህቶቻችን እኛን ወዳለን ወይ? የእግዚአብሔርን ፍቅር ስራ ላይ ያዋልነው ነው ወይ? አለን ወይ አላላችሁም? ዳግመኛ ከተወለዳችሁ የእግዚአብሔር ፍቅር በእናንተ ውስጥ አለ። ግን በዛ የእግዚአብሔር ፍቅር እየተመላለስን ነው ወይ? በይገባኛል የሚመላለሱ ሰዎች በእግዚአብሔር ፍቅር የሚመላለሱ አይደሉም። ፍቅር ይገባኛል፣ ስጦታ ይገባኛል፣ ምስጋና ይገባኛል፣ ይገባኛል፣ አልተደረገልኝም፣ አልሆነልኝም የሚሉ ሰዎች በእግዚአብሔር ፍቅር የሚመላለሱ ሰዎች አይደሉም። ፍቅር እንደዚህ ነው። ፍቅር ተገለጠ፣ ፍቅርንም አይተናል። አሁን ፍቅር ምናባዊ ሐሳብ አይደለም። ስጋ ለብሶ ሲሄድ አይተነዋል፣ ሲሰራ አይተነዋል፣ ሲያደርግ አይተነዋል። ስለዚህ አንፈላሰፍበትም፣ አንራቀቅበትም፣ እንኖረዋለን እንጂ እናደርገዋለን እንጂ ማለቱ ነው። ምክንያቱም ፍቅር ተገልጧል። ብዙ ሰዎች መላምት የሚሰጡት ስላልተገለጠ ነገር ነው፣ ስላልደረሱበት ነገር ነው፣ ስላላዩት ነገር ነው። ዮሐንስ በመልእክቱ ምዕራፍ 1 ቁጥር 3 ላይ እንደተናገረው ሕይወት ተገለጠ፣ አይተንማል። ደግሞ በእጃችን የዳሰስነውን በዓይናችን ያየነውን ይሄን እናወራላችኋለን ብሏል። ስለዚህ አሁን የምንፈላሰፍበት የምንራቀቅበት በምናባችን የምናወጣውና የምናወርደው ጉዳይ አይደለም። ምክንያቱም ተመልከቱ ተብለናል፣ እንደዚህ ነው ተብለናል፣ ይሄ ነው ተብለናል። እግዚአብሔር ስሙ የተባረከ ይሁን። ያየነው ከሆነ የተመለከትነው ከሆነ የለየነው ከሆነ የሚጠበቅብን እንግዲህ ምንድን ነው? ያን የራሳችን ማድረግ ነው። ያን የራሳችን ማድረግ ነው። እግዚአብሔር ስሙ ይባረክ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። እግዚአብሔር ይፈውሰን ብዬ የምጸልየው እዚህ ላይ ነው። ኢብን መንፈሳውያን የሆነን የምንመስል ሰዎች እንኳን ሁላችንም ከምናደርጋቸው ድርጊቶች ከምንፈጽማቸው ጉዳዮች ሁሉ ጥቅም እንፈልጋለን። የሆነ ነገር ወደ እኛ የሚመጣ ነገር እንፈልጋለን። የምንወደው ወይም የምናደርግለት ሰው ሊደረግለት የተገባ ሊደረግለት የሚያስፈልገው ስለሆነ ሳይሆን በማድረጋችን ስለምናገኝ በማድረጋችን ወደ እኛ የሚመጣ ነገር ስላለ ነው የምናደርገው። ግን አሁን እንዴት አይነት ፍቅር እንዳለ ተመልከቱ ብሏል። ሌላ አይነት ፍቅር አለ። የሚደረግለት ሰው ማዕከል የሆነበት፣ የሚሆንለት ሰው ማዕከል የሆነበት ፍቅር፣ ሌላ አይነት ፍቅር አለ። ፓስተር ተስፋዬ ጋቢሶ በእውነት አሳድገን በፍቅር የሚል መዝሙር አለው። አይ ቲንክ እኛ ሁላችን ያን መጸለይ ያለብን ብዬ አስባለሁ። ሁላችንም ሳይ የሕፃናቱ አይነት ፍቅር ነው ያለን። ግን ተመልከቱ ይሄን አይነት ፍቅር አለ። ይሄን አይነት ፍቅር የሚገልጥ ሰው ደግሞ ከማን መወለዱን ያረጋግጣል? ከእግዚአብሔር መወለዱን ያረጋግጣል። እንዲህ አይነቱ ሰው ከእግዚአብሔር ተወልዷል። እንዲህ አይነቱ ሰው የተቀበለውን ፍቅር እየተለማመደው ነው፣ እየኖረበት ነው። አዲስ ሰው ነው ማለት ነው። እንዲህ አይነቱ ሰው የእግዚአብሔር ልጅ ነው ማለት ነው። የእግዚአብሔር ልጅነቱ እየተገለጠ ነው ማለት ነው። ለምን እንደዚህ አይነት
ፍቅር ለማንም የለውም። እንዲህ አይነት ፍቅር ያለው ማን ብቻ ነው? እግዚአብሔር ብቻ ነው። እና ከእግዚአብሔር የተወለዱ ሰዎች ልጆቹ ስለሆኑ ባህሪውን ስለተዋረሱ እንዲህ አይነት ፍቅር እነሱ ውስጥ አለ። ራሳቸውን ማዕከል የማያደርግ የወንድማቸውን ጥቅም ማዕከል የሚያደርግ የወንድማቸውን ፍጻሜ ማዕከል የሚያደርግ የወንድማቸውን ደህንነት ማዕከል የሚያደርግ ራሳቸውን ማዕከል ያላደረገ ፍቅር ተሰጥቷቸዋል። ግን ሊመለከቱት ይገባል። ግን ሊያውቁት ይገባል። ቀጥሎ ዮሐንስ እሱ ነው የሚናገረው። ቀጥሎም ስለዚህ በእርሱ በኩል በሕይወት እንኖር ዘንድ የእግዚአብሔር ፍቅር ለምንድን ነው የተገለጠው? በእርሱ በኩል በሕይወት እንኖር ዘንድ እነማን? በኃጢአት ምክንያት ሙታን የሆነን ከእርሱ ጋር በነበረን ጥላቻ ምክንያት ሞት የተፈረደብን እኛ የእሱ ጠላቶች የሆንን በራሱ በእሱ በኩል ሕይወት ይሆንልን ዘንድ ነው ፍቅር የተገለጠው። ፍቅርም እንደዚህ ነው ይላል። አሁንም አስር ላይ ፍቅርም እንደዚህ ነው። እስኪ በሉ ሁላችሁም፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ። ይህ ኃጢአታችንን በደንብ አስመሩበት። ኃጢአታችን ማለት the offense against God ማለት እኮ ነው። ኃጢአታችን ሲባል ዝም ብለን እኛ ሕግንና ስርዓትን መተላለፍ አድርገን ስለምናስበው ይቀለልን ይሆናል። ኃጢአታችን ማለት ራሱን እግዚአብሔርን መበደል ማለት ነው። ብዙ ጊዜ ኃጢአት ስንል ቀለል ብሎ የሚታየን የሆነ የተቀመጠ አሁን የትራፊክ ሕግ አለ ምናምን ሕግ አለ፣ እሱን መጣስ ጠቅላይ ሚኒስትሩን መበደል አይደለም፣ ወይም ደግሞ አንድን የሕግ አስፈጻሚ አካል መበደል አይደለም። ፐርሰናሊ የሆነ ስርዓት ነው የተላለፈ ነው፣ የአገሪቱን ሕግ ነው የተላለፈ ነው። ግን በመጽሐፍ ቅዱስ ግን ኃጢአት ማለት ራሱን እግዚአብሔርን መበደል ማለት ነው። ለዚህ ነው ከእግዚአብሔር ጋር ጠላቶች ሳለን የሚለው። ኃጢአት ከእግዚአብሔር ጋር ጥል ነው፣ ጠላትነት ነው። የእግዚአብሔር ፍቅርስ ምንድን ነው ብትሉ፣ ይሄን ኃጢአታችንን ማስተሰሪያ እንዲሆን የኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔርን እንደወደድ ነው አይደለም። ፍቅር እንደዚህ ነው። ፍቅር እንደዚህ ነው። ከእሱ ጋር ያለንን ግንኙነት ያበላሸ ነው እኛ ነን፣ ጠላት የሆን ነው እኛ ነን። ፍቅር ግን እንደዚህ ነው። ያ ጠላትነት ይወገድ ዘንድ፣ ያ በደላችን ይደመሰስ ዘንድ፣ ኃጢአታችን ይሰረይ ዘንድ ራሱ የጠላ ነው ጠላታችን ያደረግነው ራሱ እርሱ ለኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከው ነው እንጂ እኛ እግዚአብሔርን እንደወደድ ነው አይደለም። ስለወደድ ነው አይደለም። እንዲያውም ጠላቶች ነበርን፣ ግን የዛ ጠላትነት ማስወገጃ ይሆን ዘንድ ካሳ ይሆን ዘንድ የራሱን ልጅ ለእኛ እንደሰጠን ነው። ስለዚህ ፍቅር እንደዚህ ነው። እኔና እናንተ ውስጥ ያለውስ ፍቅር፣ እየኖርንበት ያለው አሁን እየተመላለስንበት ያለው ፍቅር እንዴት አይነት ነው? ምን አይነት ነው? ወገኖቼ ምን አይነት ነው? እየወጣንበት እየገባንበት ያለው ፍቅር ምን ይመስላል? እንደዚህ ነው ወይ? ፍቅር ግን እንደዚህ ነው። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን ይላል። እስኪ እግዚአብሔር እንዲህ አድርጎ ወዶኛል በሉ። እስኪ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እኛ ደግሞ እርስ በርሳችን በዚሁ አይነት ፍቅር ማለቱ ነው ልንዋደድ። እንዲህ አድርጎ ከወደደን እንዲህ በሚታይ በሚጨበጥ በሚዳሰስ መልኩ በእንዲህ አይነት ፍቅር በእንዲህ አይነት መንገድ እግዚአብሔር ከወደደን እኛ ደግሞ ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱ በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባት ልጁን ያለ መድኃኒት ሊሆን እንደላከው እንመሰክራለን።
ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ስሙ አሁን ቁጥር 16 እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል፣ አይተናል ማለት ነው፣ አምነንም አለ። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። ብዙ ጊዜ ለድርጊቶቻችን ነው ትኩረት የምንሰጠው፣ ለድርጊቶቻችን። ለምሳሌ እኔ ሰብካለሁ፣ ለስብከቴ ቅድሚያ ከሰጠው ወንድሜ ቢሰበር ቢደናቀፍ ግድ ላይኖረኝ ይችላል። እናንተ ደግሞ በቤተ ክርስቲያንም ይሁን በቤትም ውስጥ ይሁን የሆነ ድርሻ ይኖራችኋል፣ የእኔ የምትሉት ነገር ይኖራል። የእናንተ ስለምትሉት ነገር ጥንቃቄ አብሯችሁ የሚሰራውም ወይ አብሯችሁ የሚኖረው ወንድም ወይም እህት ትሰበርም ይሰበርም ይደናቀፍም ይንኮታኮትም ግድ አይኖረንም። ምክንያቱም እግዚአብሔርን እያስደሰትን ነው። በምናችን ነው እግዚአብሔር የምናስደስተው? በጸሎታችን፣ በስብከታችን፣ በዝማሪያችን፣ በመባችን፣ በምጽዋታችን፣ በጾማችን፣ ቤተ ክርስቲያን በምናደርገው አክቲቪቲ። እነዚህ ሁሉ መልካሞች ናቸው፣ ግን እነዚህ ሁሉ ፍቅርን ሊቀድሙ አይገባም። ሊቀድም የሚገባው ፍቅር ነው። እነዚህን ፈጸምን ማለት ያለ ፍቅር አንዳች ጠብ የሚል ነገር አደረግን ማለት አይደለም። እነዚህ ሁሉ እግዚአብሔር ለሚወደው ሰው የሚደረጉ ድርጊቶች ናቸው። እግዚአብሔር ስለሚወደው ሰው ተብለው የሚፈጸሙ ነገሮች ናቸው። ዛሬ እኔ እናንተን መስበኬ ለራሴ እርካታና ደስታ ከሆነ ፍቅር አይደለም። ሰባኪ ያደረገኝ አገልጋይ ያደረገኝ ስለሚወዳችሁ ስለ እናንተ ነው። ስለዚህ የመጀመሪያው የዚህ ድርጊት ማዕከል እናንተ ናችሁ ማለት ነው እንጂ የኔ ደስታ የኔ ፐርፎርማንስ አይደለም። ብዙ ጊዜ የምንስተው ነገር ይሄ ነው። ድሮ ወጣቶች ልጆች በነበርን ጊዜ ብዙ ጥፋት አጥፍተናል። ምክንያቱም የድርጊቶቻችን ብዙ ማዕከሉ አንዳንዴ ኢብን እውነት ማዕከል እናረጋለን። እውነት ለሰው ነው የተሰጠው እና እውነትን ራሱ ማዕከል አድርገን ሰዎችን እንዋጋቸዋለን፣ ሰዎችን እናጠምዳቸዋለን፣ ሰዎችን እንከሳለን፣ ሰዎችን በክስ ቃል እንደበድባቸዋለን እና ዋረዳቸዋለን እና እግዚአብሔርንም ያገለገልን ይመስለናል። ያን በማድረግ ስለ እውነት በመቆም እና ወንድማችን በእውነት ምክንያት በመደብደብ ማለት ነው። ስለ እውነት ቆመን ለእውነት እየተሟገትን ወንድማችን በመክሰስ፣ ወንድማችን በማስወገድ፣ ወንድማችን ረግጠን በማለፍ፣ አዋርደን በመናገር፣ አቃለን በመሳደብ፣ በማንቀጥቀጥ እኛ የእግዚአብሔር እውነተኛ አገልጋዮች የማያመቻምች እንባላለን። በህብረተሰቡ ደግሞ ሞራል ይሰጠናል። በህብረተሰቡ እገሌኮ አገልጋይ አያመቻምችም እንባላለን። ለምን? ቅጥቅጥ አድርጎ ስለሚሰድበን ማለት ነው፣ ስለሚሰብረን። ለእውነት ስለቆመ በእውነት ምክንያት ብዙዎችን ከእግዚአብሔር ቤት ስላባረረ ማለት ነው። ብዙዎችን ስላስለቀሰ፣ ብዙዎችን ልብ ስለሰበረ። እግዚአብሔር እንደኛ አይነት ልብ ቢኖረው ኖሮ እኛ አንዳችንም እዚህ አንገኝም። እውነት ነገር ብዙዎቻችን እኮ ጠንካራ ነገር ሲነገር በጣም የምንደሰተው እኛ ህይወታችን ተነክቶ ስለሚለወጥ አይደለም፣ የሆነን ሰው ስለሚናገርልን ነው። አዎ፣ የሆነን ሰው ስለሚሰድብልን፣ ስለሚያማልን፣ ስለሚገስጽልን። ባል ከጎን ከተቀመጠማ ልንመታው ሁሉ እንችላለን። ቴክስት የሚደራረጉ ሰዎች አሉ። በበጎም በመጥፎም
ፍቅር ግን ምንድነው? ፍቅር ማንን ነው ማከለ የሚያደርገው? ተወዳጁን ነው ማከለ የሚያደርገው፣ ወዳጁን አይደለም። የእግዚአብሔር አይነት ፍቅር ማከሉ ተወዳጁ እንጂ ወዳጁ አይደለም። ማከሉ ወዳጁ ቢሆን ኖሮ ኢየሱስ ለመስቀል ሞት ተላልፎ አይሰጥም ነበር፣ ራሱን ያድን ነበር። ግን ማከሉ ተወዳጆቹ ነበሩ። ስለዚህ ነፍሱን ለነሱ አሳልፎ ሰጠ። ራሱ ቢሆን ኖሮ ያን የመስቀል ሞት መከራ ሊቀበለው አይደፍርም። ግን ፍቅር እንደዚህ ነው። እውነተኛው ፍቅር፣ ዘላለማዊ ፍቅር እንደዚህ ነው። ሕይወት ያለበት፣ ደስታ ያለበት፣ ሰላም ያለበት፣ መለኮታዊ የሆነ ቅናት የሌለበት፣ ተንኮል የሌለበት፣ ክፋት የሌለበት ለነፍሳችን ለመንፈሳችን። እኛ የፍቅር ስሬቶች ነን። ፍቅር ካላጠገበን ልንጠግብ አንችልም። ችግራችን ፍቅር ነው። ሁላችንም ያን ቦታ የሚሞላልን ነው ያጣ ነው። ክርስቶስ ግን ያን ሊሞላልን ነው የመጣው ወገኖች። ስለዚህ በፍቅር ስንኖር ሙሉ ነን ማለቴ ነው። በፍቅር ስንኖር ሙሉ ነን። ፍቅር በሕይወታችን ስራ ላይ ሲውል ሙሉ እንሆናለን። ሙሉ እንሆናለን ማለት ጎደለን የምንላቸው ብዙ ነገሮች ይኖራሉ። የሚገርማችሁ ነገር ቁጥር 17 እንግዲህ ሶስት ነገሮችን ነው በዚህ የተገለጠ ፍቅር፣ እንዲህ ባለ ፍቅር፣ እንደዚህ በሆነ ፍቅር ተደረገ የሚለው ዋና ነገር፣ አንድ በእርሱ በኩል በሕይወት መኖር፣ ሁለት በእርሱ የኃጢአታችን ስርየት ማግኘት፣ ሶስት ደግሞ ቁጥር 17 ላይ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። ማን ነው የሚፈርድብን? ራሱ። ፈራጁ ማን ነው? ራሱ። ዳኛው ማን ነው? በዛ የፍርድ ቀን ዓለም ሁሉ ለፍርድ በእግዚአብሔር ፊት በሚቆምበት ቀን፣ በዛች ቀን ድፍረት ይሆንልን ዘንድ ፍቅር ተገለጠ ማለት የወደፊታችን ዋስትና፣ የአሁኑ ስህተታችን ኮሬክሽን ሆነልን። ፍቅር ፍቅር ለተሳሳት ነው ማስተካከያ፣ ለወደፊታችን ተስፋ ሆኖ መጥቷል። ጌታ ስሙ ይባረክ። ይህን ነው የሚናገረው፣ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነን። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። የፍቅር ባህሪ ነው ይሄ። ፍርሃት ቅጣት አለውና አንዳንዴ አብራችሁ ስትሰሩ ምናልባት አይታችሁ ከሆነ እናንተ ብስጭት የሚያደርጋችሁ ነገር ሊገለጥ ይችላል። አሁን ማለት አይደለም፣ ድሮ በቃ ሰዎች የቅጣት ፍርሃት ይዘው ወደ እናንተ ሲመጡ፣ አለቃ ከሆናችሁ ማለት ነው። እንዲህ አድርጌያለሁ፣ እንዲህ እንደተባልኩት እንዲህ አድርጌያለሁ፣ እንዲህ ተብዬ ነበር፣ እንዲህ አላልከኝም እንዴ? እንዲህ እኮ ስለተባልኩ ያልኩት ምናምን ካሉ ምን አለ ማለት ነው? ፍርሃት አለ። በፍቅር ፍርሃት የለም። በዛ ሪሌሽንሽፕ ውስጥ ምንድን ነው የሚያሳየው? ፍቅር የሚባል የለም ማለት ነው። ፍቅር ሰዎችን መናቅ አይደለም፣ እኩያ አድርጎ መቁጠር አይደለም። ፍቅር ግን ፍርሃትን አውጥቶ ይጥላል። ያ ከንቱ ድፍረት ማለት አይደለም። አንዲት ሴት ከአንድ ወንድ ጋር አብራ ከተኛች ጊዜ ጀምሮ ትዳፈራለች፣ በጣም በተለይ በብልግና ከሆነ ማለት ነው። ወንድነታቸው ተከብሮ እንዲኖር ከፈለጋችሁ ንጹህ ናችሁ መኖር ነው፣ አለዛ ታዋርዳቸዋለች። ና አይነት ነገር የፈለገ ፓስተሬ ምናምን ስትልም ብትቆይ እንደዚህ አይነት ነገር ውስጥ ከተገባ በህዝብ ሁሉ ፊት የሆነ ነገር ትላቸዋለች። እንደሱ አይነት ድፍረት የፍቅር ድፍረት አይደለም። ይሄኛው ድፍረት ምንድን ነው? በፍርድ ቀን ምን ይሆንልን ዘንድ? ድፍረት ይሆንልን ዘንድ። መቼ? በፍርድ ቀን። በዛን ቀን ራሱ በእግዚአብሔር ፊት ያለመሸማቀቅ የምንቆመው በማን ፍቅር ነው? እግዚአብሔር ለእኛ ባለው ፍቅር። የእርሱን ፍቅር ዋስትና አድርጎ ሰጠን። በፍርድ ቀን ምን ይሆነን ዘንድ? ድፍረት ይሆነን ዘንድ። እኔና እናንተ ለወንድሞቻችን ጋራንት አድርገናል፣ እንደምንወዳቸው ነገ እንደማንጥላቸው ያውቃሉ ወይ? ድፍረት አላቸው ወይ? ድፍረት አላቸው ወይ? ኮንዲሽን እያሟሉ አይደለም ወይ የሚኖሩት?
ቀድሞ ሁኔታ ያሟሉ ይሄን ካላሟሉ ልጣል ይችላልው ልወገድ ይችላልው እንዴ አይነ ስተት ቢገኝብኝ እንዴ አይነ ጥፋት ቢገኝብኝ እዚያ ከባቢ አልገኝም ይላሉ በእናንተ ስር የሚሰሩ ሰዎች ወይስ እናንተ ለነሱ ባላችሁ ፍቅር እርግጠኞች ናችሁ ልጆቻችሁስ በፍቅራችሁ እርግጠኛ ናችሁ ወይ ፊውቸር ሰጣላችሁ ወይ በፍቅራችን እንሰጣለን ወይ ለሰዎች የኛ ፍቅር ፊውቸር ይሰጣል ወይ የወደፊት ይሰጣል ወይ ፍቅራችን እግዚአብሔር ፍቅር ግን እንደዚህ ነው አለ ፍቅር እንደዚህ ነው ለነገ ተስፋ ይሰጣል ይገባችሁ አይመስለኝም የእግዚአብሔር ፍቅር እንደዚህ ነው ሃሌሉያ አልወድቅም ለምን ወዶኛል በፍቅሩ እርግጠኛ ነኝ በፍርድ ቀን አይፈርድብኝም ለምን ወዶኛል ድፍረት ሆኖኛል የእግዚአብሔር ፍቅር ብዙዎቻችን እንኳን አሁን አንዱም ችግራችን በእውነት ለመናገር ድፍረታችን የእግዚአብሔር ፍቅር አለ መሆኑ ነው የስጋታችን ኢቭን አሁን እግዚአብሔር ፍቅሩን በልጁ በኢየሱስ ክርስቶስ በኩል እንዲገልጥሳለ እንዲወዶንሳለ ማለትም የዛሬ ኃጢአታችን በደሙ ማስተሰረየቱ ሞታችን ህይወቱን መስጠቱ ለወደፊቱ ደግሞ በፍቅሩ በፍርድ ቀን በድፍረት እንድንቆም ዋስትና መስጠቱን እየዘነጋን ዛሬም ራሱ ነገ ምን ሆን ምን ይመጣብኝ ይሆን እግዚአብሔር አብሮኝ ይሆናል ወይ አጣ ይሆን ያመኝ ይሆን እሞት ይሆን ቤት አጣ ይሆን ደሞዜ ልጆቼ ነገ ምን ሊሆን ይያል ምን ሰጋው አንዱ ትልቁ የስጋት ምንጭ የእግዚአብሔርን ፍቅር አለመረዳት ነው የእግዚአብሔር ፍቅር የነገ ዋስትናችን ነው እግዚአብሔር እስከ ነጋችን ድረስ በፍቅሩ ዋስትና ሰጥቶናል አንሰጋም ጌታ ስሙ የተባረከ ይሁን ደግሞ እንዳንሰጋ ደግሞ ማስረጃ ሰጠን እናንተ ስለወደዳችሁኝ አይደለም ይወደድኳችሁ አይደለም ፍቅር እንደዚህ ነው እኛ እንደወደድነው አይደለም ስለዚህ እኔ ሳልወደው ከሆነ የወደደኝ ነገ ምናልባት እኔ ባልወደውስ ብዬ እንዳልሰጋ እግዚአብሔር የፍቅር ዋስትና ሰጥቶኛል ጌታ ስሙ ይባረክ በርሱ በኩል የተረጋገጠ ነው አሜን ወደ ተግባራዊ ይሄ እግዚአብሔር ፍቅር በተግባር ነው እኛስ የእግዚአብሔር ፍቅር በሕይወታችን በተግባር አለ ወይ ፍቅር ነው ወይ እንቅስቃሴያችን የሚመራው ውሳኔያችን የሚመራው ፍቅርን ብንተገብር ሪስክ ላይ እንወድቃለን ወይ አንወድቅም ወገኖቼ በፍቅር እግዚአብሔር አለ ፍቅር ባለበት ማን አለ እግዚአብሔር አለ ምን ማለት ነው እግዚአብሔር ጣልቃ ይገባል ማለት ነው እግዚአብሔር እርምጃ ይወስዳል ማለት ነው በፍቅር سنመላለስ በእግዚአብሔር አይነት ፍቅር سنመላለስ ሞኝነት በሚመስለው አይነት መበለጥ በሚመስለው አይነት አለማወቅ በሚመስለው አይነት አለመረዳት በሚመስለው አይነት በዚህ ዓለም ልጆች ጠቢባን በሆኑ አዋቂዎች በሆኑ በእግዚአብሔር ፍቅር ስትመላለሱ የምትበለጡ የምትቀደሙ የምትታለፉ ቢመስልም ግን የሚገርማችሁ እግዚአብሔር ፍቅር ነው ፍቅር ባለበት ማን አለ እግዚአብሔር አለ እስኪ ጮህ በሉና እግዚአብሔር ፍቅር ነው ፍቅር ባለበት ደግሞ ማን አለ ብዙ ሰዎች ለኃጢአተኛ ኤክሶቲክ ለሆነ ፍቅር ሮማንቲክ ለሆነ ፍቅር ፍቅር ለሚባለው ማለት ነው እንዴ ባንቺና በኔ መካከል እኮ ፍቅር እግዚአብሔር ነው እና አንቺና እኔ سنዋደድ ማለትም በዛኛው አይነት ማለት ነው እግዚአብሔር በመካከላችን ይሆናል ይላሉ አይደለም ጀመሪያው ነው ፍቅር እንዲህ ነው ብሎ ገልጾልናል ተርጉሞልናል እግዚአብሔር ፍቅር የሚለውን ማለት ነው ከሷ ውስጥ አንተ የምትፈልገው ሳይሆን አንተ ለሷ የምትሆነው ነው ፍቅር እሱ ነው እንደዚህ ባለ ፍቅር ስትመላለስ በዛ ፍቅር ውስጥ ማን አለ እግዚአብሔር አለ እግዚአብሔር ደግሞ ሲኖር ስጋት አቀርቦት ከሆነ እግዚአብሔር ያቀርብልሃል ስጋት ጥቃት ከሆነ እግዚአብሔር ይከላከልልሃል ስጋት ሽንፈት ከሆነ እግዚአብሔር ያሸንፍልሃል ስለዚህ በፍቅር ስትመላለስ በእግዚአብሔር ህልውና ትመላለሳለህ ህልውቱን ትለማመዳለህ የእግዚአብሔር ክብር ካንተ ጋር ይሆናል
There is no other way. When a chelila mangedilla, Xavier in Kenya Garman, other good bet, Menelama Medibet, Lelaman, Mangedilla. Menum. Bezia at Diski Danzaman, Gita Jesus, at Dist Zazatachual. Tazazi versus and Yalechu, Yemudino Morsuno. Yemisatachu Tazazichinach, Ers versachu Mentaluzan, to Wadirzan. Echina Dist Zazatachual. Tazazi versus and Yalechu, Yemudin Suno. የሚወደኝን አባቴ ይወደዋል ወደ እርሱ ደግሞ እንመጣለን ከርሱ ጋር እንኖራለን የትኛው ትዛዝ ነው ትዛዜ የሚወደኝ ትዛዜን ይጠብቃል እርስ በርሳችሁ ምን በሉ የሚለው ትዛዝ ተዋደዱ የሚለው ትዛዝ ያችን ትዛዝ የሚጠብቃትን አብ ይወደዋል ከዛ አብ ወልድ መንፈስ ቅዱስ ደግሞ ከርሱ ጋር ሊኖሩ ኑሮውን ማለት ነው ሊኖሩ ሲወጣ አብሮ ሊወጡ ሲገቡ አብሮ ሊገቡ ሊጠብቀው ሊያቀርብለት ሊመራው ይህች ትዛዝ ከርሱ ጋር ካለችው ጋር ሊኖር እግዚአብሔር ሐልወቱን ወደዛ ሰው ያመጣል ያን ሰው እግዚአብሔር ይመራዋል ወገኖቼ ያን ሰው እግዚአብሔር ይመራዋል እግዚአብሔር ከርሱ ጋር ሆኖ ታዩታላችሁ ብዙ ጊዜ ስመለከት ጊዜ ባገኝላለሁ ለሰዎች አንደኛ አይረዱም ሰዎች ባሁን ጊዜ እንደዚህ እውነተኛውን አይደለም ተባርካሃል አዎ ተባርካሃል ተፈውሳል አዎ እሱም ትክክል ነው ነገር ግን ነው ብዙ ጊዜ በጣም ምንጽናናባቸው ከመድረክ የምንሰማቸው ቃሎች ብዙ ህይወታችን ፈቀቀል አላደረጉንም መለኮታዊ ጥበብ ወደ ህይወታችን ሊመጣ ይገባል አሜን ብዙ በተስፋ ኖረናል ከተስፋ ወደሚጨበጥ ህይወት መሄድ ካለብን ሰዎች ጋር ጥቂት ካወራችሁ ማለት ስለሌላ ሰው ሲያወሩ በሌላ ሰው ላይ ሲበሳጩ ሲያሙ ሲናደዱ ስታዩ ክርስቲያኖች ሆነው አንድ ያልገባቸው ነገር ምንድነው በያስብና ህይወት እንዴት እንደሚሰራ አልገባቸው እግዚአብሔራዊ ህይወት ክርስትና እንዴት ፍሬያማ እንደሚሆን እንዴት ውጤታማ እንደሚሆን የተቀበሉት ምን አይነት ህይወት እንደሆነ ብዙ ጊዜ ምናገረው አለ ጌታ ኢየሱስ ህይወትን ብቻ አይደለም ይዞልን የመጣው ያ ህይወት የሚኖርበትን ስርዓት በቃሉ ገልጦልናል ያ ህይወት የሚፋፋበትን ያ ህይወት የሚሳካበትን ያ ህይወት ፍሬ የሚያፈራበትን ያ ህይወት ያ የተቀበልነው ህይወት ጌታ ኢየሱስን ስንቀበል የተቀበልነው ህይወት የሚበዛ ህይወት ነው የሚያፈራ ህይወት ነው የሚያድግ ህይወት ነው ግን እንደዚህኛው ዓለም ህይወት እየኖርን እናቀጭጨዋለን እናኮስሰዋለን አቀመቢስ እናደርጋዋለን አያሸንፍም እንደዛ አይነት ህይወት አይደለም አሁን በክርስቶስ ኢየሱስ እኔና እናንተ ወገኖች የተቀበልነው ህይወት ከአባታችንና ከእናታችን የተቀበልነው አይነት ህይወት አይደለም በዛ መልኩ አይሰራም ስለዚህ ከሁለት ያጣን ሆናለን ባሮጌው አስተሳሰብ እና ለምምድ አዲሱን ህይወት ለመምራት ስንሞክር አይሰራም አይሳካም እንሰናከላለን ይብን ዓለማዊ ወንድሞቻችን ወገኖቻችን ይበልጡናል በዚህ ጉዳይ ለምን እነሱ አንድ ህይወት ነው ያላቸው ያን ህይወት ይኖሩታል ዓለማዊነት ምድራዊነት በዛ ህይወት ኃይል ይንቀሳቀሳሉ ያ ህይወት በሰጣቸው መርህ principle of life ይንቀሳቀሳሉ እኛ ከላይ በመጣው የህይወት መርህ ባለመኖራችን ምክንያት መሃል ላይ እንሆናለን ተሸናፊ እንሆናለን ችግር ላይ እንወድቃለን ግን ሁሉን የሚያሸንፍ ህይወት ጌታ ሰጥቶናል አሜን ያ ህይወት በፍቅር ሲመላለስ ድል ነሽ ነው አሜን ይሳካል ይከናወናል አሜን እግዚአብሔር አብሮት ይሆናል ሮሜ ምዕራፍ 8 ላይ ሐዋርያ ጳውሎስ የዛን ህይወት ኃይል ተናግሯል ታስተውሳላችሁ በስጋ ምክንያት ያልተቻለውን ለህግ ያልተቻለውን እግዚአብሔር የገዛ ልጁን ልኮ አድርጓልና ለኛ በመንፈስ ለምንመላለስ የእግዚአብሔር ፈቃድ እንዲፈጸም ማለት ነው ክብር ለስሙ ይሁን አሜን ስለዚህ ከዛ በኋላ ማንም እግዚአብሔርን ወዳለው ይያለ ወንድሙን ቢጠላ ሐሰተኛ ነው
ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው አይችልም። እንዴት ሊወደው ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይቺ ትእዛዝ ከርሱ አለችን። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 10 ቁጥር 34 እርስ በርሳችሁ ተዋደዱ የምትለው። እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይቺ ትእዛዝ ከርሱ አለችን። እግዚአብሔር እንደሚወደን ግን እናውቃለን? ሁላችንም እናውቃለን? ቀለለባችሁ? ታውቃላችሁ ወይ? ጥያቄ ቀለለባችሁ ይሆናል። እግዚአብሔር መቼ ነው የወደደን? እንዴት ነው የወደደን? ይሄን በደንብ አስቡበትና እኛስ መቼ ነው መውደድ ያለብን? እንዴት ነው መውደድ ያለብን? እግዚአብሔር ስለወደደን ጸጋና ምሕረት ሰጥቶናል። እግዚአብሔር ፍቅር በዚህ ተገልጧል። ጸጋ የኛ ያልሆነው ነገር የኛ እንዲሆን ያልሰራንበት፣ ያልለፋንበት፣ ያልደከምንበት። ስንቶቻችን ሰዎች ያለፉበትን እኛ የለፋንበትን እኛ የደከምንበትን እንዲያገኙ ፈቃደኞች ነን? የእግዚአብሔር ፍቅር እንደዛ ነው የተገለጠው። ስንቶቻችን የሰዎችን ስህተት ድካም ለማለፍ ይቅርታ ለማድረግ ዝግጁ ነን? የእግዚአብሔር ፍቅር ኢን አክሽን በተግባር የተገለጠው በቸርነትና በምህረት ነው። ቸርነት ማለት ልግስና ማለት ነው። ያለውን ነገር እንዲሁ በነጻ ያለምንም ዋጋ ያለምንም ኤክስፔክቴሽን ለእኛ በመስጠት ነው የተገለጠው፣ ህይወቱን ጨምሮ ማለት ነው። ሁለተኛው ደግሞ ምህረት ነው። ቅድም ያነበብነው ኃጢአተኞች ሳለን ማስተሰሪያ የሆን ዘንድ ልጁን ሰጠን። የእግዚአብሔር ፍቅር በቸርነትና በምህረት ተገልጧል። እኛ ሁሌ እንጸልያለን። አሁን በኋላ ፕሮግራም ስንጨርስ ቸርነትና ምህረት በሕይወቴ ዘመን ሁሉ ይከተሉኛል እንላለን። ቸርነትና ምህረት የእግዚአብሔር እንዲሁ የሆነ ነጻ ስጦታ፣ ከብልጽግናው የሆነ ከራሱ የሆነ እኛ ያልለፋንበት እኛ ያልደከምንበት ሕይወቱን ጨምሮ እንዲሁ ተቀብለናል። በምን ምክንያት? በእግዚአብሔር ፍቅር ምክንያት። ኃጢአታችን ይቅር ተብሏል። መተላለፋችን ተደምስሷል። በየዕለቱ የምናጠፋውን ጥፋት እግዚአብሔር ይቅር እያለን ነው። አለማወቃችን ይቅር እያለ፣ ከንቱ የሆነ ትዕቢታችን ይቅር እያለ፣ ባዶ የሆነ ኩራታችን ይቅር እያለ እግዚአብሔር አምላክ ምሕረት እያደረገልን ቆመን እየሄድን ነው። ያለነው በሕይወት በቸርነቱና በምሕረቱ ነው። እኛ ግን በእግዚአብሔር ፍቅር እንዴት ነው እየተመላለስን ያለ ነው? ቸርነትና ምሕረት ለማድረግ ለሰዎች ምን ያህል ተዘርግተናል? ዛሬ የጌታን ሥጋና ደም ስንካፈል ይሄን በደንብ እንድናስበው እፈልጋለሁ ወገኖቼ። ቸርነትና ምሕረቱ እየተከተለን ነው እኛን። የእኛስ ቸርነት የእኛስ ምሕረት ለሚያስፈልጋቸው እየሆነ ነው ወይ? እኛ ያን ፍቅር ካኖር ነው ፍቅሩ እውነት ስለማይመስለን ስጋት በሕይወታችን፣ ፍርሃት በሕይወታችን፣ አለማመንና አለመተማመን በሕይወታችን መኖሩ አይቀርም። የእግዚአብሔር ፍቅር ስለ ፍጻሜያችን፣ ስለ ርስታችን፣ ስለ ነጋችን ማረጋገጫ የሰጠ ፍቅር ነው። በእግዚአብሔር ፍቅር ካልተመላለስን ስለ ነጋችን እርግጠኝነት በሕይወታችን እናጣለን። ፍርሃትና ስጋት ይኖርብናል። ስለዚህ ከስጋት እና ከፍርሃት ለመገላገል እግዚአብሔር አምላክ እኛ ዋስትና እንዲሆነን ደሙን አፍሶ ሰጥቶናል። ዕብራውያን ምዕራፍ 6 ላይ ፍቅርን በተግባር ሲገልጥልን ደሙን አፈሰሰ፣ ዋስትና ሰጠን። እስከ የወደዳቸውን እስከ መጨረሻው ምን አላቸው ይላል? እስከ መጨረሻው ማለት እስከ ነፍሱ ጠብታ ማለት ነው። እስከ መጨረሻው ማለት እሱ ነው። ያ ነው የመጨረሻው ፍቅር ነው። እስከ መስቀል ድረስ እንዲሄድ ያደረገው ፍቅር ነው። እስከ መስቀል ድረስ እንዲሄድና የመጨረሻው መውደድ ምንድን ነው? ነፍሱን አሳልፎ መስጠት ነው። ነፍሱን አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። የወደዳቸውን እስከ መጨረሻው ምን አላቸው? ወደዳቸው። ከዛስ የዘላለም ሕይወታቸው ፍጻሜያቸው ዋስትና እንዳለው በዛ ፍቅር በተጨመቀ ደም ማረጋገጫ ሰጣቸው። የፍቅር ማረጋገጫ ደሙን አፈሰሰ። እናንካችሁ አለ፣ ይህ እኔ ከእናንተ ጋር ያለኝ ፍቅር የአዲስ ኪዳን ደሜ ነው። ይሄን ምን በሉት አለ? ጠጡት አለ። ይሄ ደሜ ነው፣ ይህ ስለ እናንተ ኃጢአት የሚፈስ
የአዲስ ኪዳን ደሜ ነው። ስለናንተ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው። ይሄ ማረጋገጫ ነው። ይሄው ይህ ነው የተባለው ያለው ይህ እዚህ ጋር ያለ የሚታይ የሚጨበጥ ለናንተ ኃጢአት ያፈሰስኩት ደሜ ነው። ደግሞ ከናንተ ጋር ለገባሁት ኪዳን ዋስትና ነው። ይሄው ዋስትና እንዲሆን ከኛ ጋር የገባው ኪዳን የፍቅር ኪዳን ነው። ፍጻሜያችን የሚያሳምር ኪዳን ነው። ለዛ ፍቅር እንዲህ ተገለጠ። እንዲህ አድርጎ ወደደን። እስኪ እንዲህ አድርጎ ወዶኛል በሉ። እስኪ ለፍጻሜ ዋስትና ሰጥቶ ወዶኛል። ለኃጢአቴ ስርየት ሰጥቶ ወዶኛል። ድገም እስኪ። ለኃጢአቴ ስርየት ሰጥቶ ወዶኛል። ለሞተ ሕይወቴ ሕይወት ሰጥቶ ወዶኛል። ለፍጻሜ ዋስትና በደሙ ሰጥቶ ወዶኛል። እንዲህ ተወድጃለሁ በሉ እስኪ። ሃሌሉያ። እንዲህ ተወደናል። እንዲህ ተወደናል። እግዚአብሔር እንዲህ አድርጎ ወዶናል። እግዚአብሔር እንዲህ አድርጎ ወዶናል። ሮሜ ምዕራፍ 5 ቁጥር 6 ደካሞች ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ጻድቅ ኃጢአተኞች ማለት እግዚአብሔርን ስለበደሉ ማለት ነው። ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ወዳጅ ማለት ነው። ስለ ቸር ሰው የሚሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እኔ በቃላት እያስረዳሁ ነው፣ እግዚአብሔር ግን በሞት አስረዳን። ላንተ ያለኝ ፍቅር እንዲህ አርጌ ወድጄሃለሁ፣ እንዲህ አርጌ ወድጄሻለሁ ብሎ እግዚአብሔር በተግባር በስራ አስረዳን። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔር በተግባር አስረዳን። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም። ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ሃሌሉያ። በእግዚአብሔር ደግሞ ምን እንላለን? እንመካለን። ምንድነው የሚያስመካ? እርሱ ለእኛ ያለው ፍቅር። እርሱ ለእኛ ያለው ፍቅር ሲተረጎም በሥራ ላይ ሲውል ቸርነት ሆነ፣ ምሕረት ሆነ። ስለዚህ በቸርነቱ እንመካለን፣ በምሕረቱ እንመካለን። እርሱ የዛሬ ሕይወታችን ነው፣ የነገ ትምክህታችን ነው። ለምን? እግዚአብሔር እንዲህ አድርጎ ስለወደደን። እስኪ ተነሱና ጌታ እንዲህ አድርጎ ወዶኛል በሉ። እስኪ ጮህ በሉና ልስማችሁ። ጌታ እንዲህ አድርጎ ወዶኛል፣ ስለዚህ በዚህ ፍቅር እመካለሁ በሉ። እስኪ እደግመዋለሁ እንደገና። ጌታን ሥጋና ደም እንወስድበት ሰዓት ነው። ከመውሰዳችን በፊት እደግመዋለሁ። ጌታ ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ገና ደካሞች ሳለን እኔ ይሄ ቃል ለእኔ ረቨለሽን ነው። የሚገርማቸው ድክም ሲለኝ ዞር ብዬ የምለው ይሄን ነው። ጌታ ሆይ ገና ደካማ ሳለሁ እላለሁኝ፣ ያኔ ጠርተኸኛል፣ ያኔ አውቀኸኛል፣ ያኔ ሞተህልኛል። አሁንም ደካማ ነኝ፣ አሁንም ደካማ ነኝ። የትናንቱ ደካማ ሳለሁ የወደደኝ ግን ዛሬም ይወደኛል። ፍቅሩ ትምክህቴ ነው። ፍቅሩ ደግሞ ቸርነትና ምሕረት መገለጫው ነው። የፍቅር መገለጫ ምንድን ነው? ቸርነትና ምሕረት። ሃሌሉያ። እግዚአብሔር መውደዱን የሚገልጠው በምኑ ነው? ቸርነት ማለት ምን ማለት ነው? ለማይገባው ሰው ዝም ብሎ ከራሱ በጎነት ተነስቶ የሚደረግ መልካምነት ማለት ነው። ምሕረት ደግሞ ኦፌንስን፣ ጥፋትን ማለፍ ማለት ነው። ይቅር ማለት ማለት ነው። ወገኖቼ እግዚአብሔር አምላክ እንዲህ አድርጎ ወዶናል። ዝም ብሎ ወዳችኋለሁ አላለም። ዝም ብሎ ወድሻለሁ አላለንም። ዋና ዋና ለሆኑት ፍላጎቶቻችን መልስ ሆኖ፣ አቅርቦት ሆኖ፣ ረዴት ሆኖ እግዚአብሔር
ፍቅሩን ለኛ ገልጦልናል። እኛ ወንድሞቻችን እንዲህ ደሞ እንድንወድ ይጠብቀናል ወገኖቼ። እንዲህ እንድንወድ ይጠብቀናል። ይከኛ ከሰዋዊ ከሙላለም ከተወለደ ሰው ማይገኝ ነገር ነው። ከእግዚአብሔር ግን ከተወለደው ማንነታችን ግን ይገኛል። ጌታ ስሙ የተባረከ ይሁን። ለዚህ ነው እርስ በርሳችሁ ብትዋደዱ ሰዎች የኔ መሆናችሁን ያቃሉ ያለው። የኔ መሆናችሁን ያቃሉ። ምክንያቱም እንደዛ አይነት ፍቅር በእነሱ መካከል የለምና። የናንተ ብቻ ነው የኔ ብቻ ነው ያ ፍቅር። በእኔ አይነት ፍቅር ስትመላለሱ፣ በእኔ አይነት ፍቅር ስትቀባበሉ፣ በእኔ አይነት ፍቅር ስትከባበሩ ያን ጊዜ ሰዎች አይተው የኔ መሆናችሁን ያቃሉ። ምክንያቱም እንዲህ አይነቱ ፍቅር ያለው ማን ጋር ብቻ ነው? እኔ ጋር ብቻ ነው ያለው። ከላይ የተወለድን ከእግዚአብሔር የተወለድን ከፍቅር የተወለድን ወገኖቼ ሃይ ላይፍን سنማር ፍቅር ለፍቅር ፈጠረኝ በጣም ደስ የሚል ቃል ነው። በቃላት ሚያዝ ነው። ይሄን ብለን ሰርቲፊኬት ወስደን ግን ፍቅር በፍቅር ፈጠረኝ ብለን ባፋችን ተናግረን መውደድ ካቃተን ይሄ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። መማር ካቃተን በጣም ከባድ ነገር ነው። እኔ ራሴ አለማስተማርን እመርጣለሁ። እኔ እንኳን ራሴ ባላስተምር ይሻለኛል። ለምን ከባድ ነገር ነው ያስተማርኩት? ከባድ መገለጥ ነው። ይሄን አውቀን ግን ዛሬ የመሻገር ወራችን ነው አይደለ? ስለዚህ ከህፃንነት እንሻገራለን። አሜን። ከህፃንነት እንሻገራለን። መጫወቻና ጣፋጭ ነገር ሲቀርብላቸው ቅፍ አድርገው ከመወድ ህይወት ሲያጣ ተኮሳትሮ አልወድሽም ከመል ህይወት ዛሬ በክርስቶስ ኢየሱስ ፍቅር እንሻገራለን። እግዚአብሔር እንደዛ እንለው ይሆናል። ሰዎችን በማለት ግን እንደዛ ነው መንገልጠው ወገኖች። የጌታን ስጋና ደም የምንወስድበት ጊዜ ነው። የጌታን ስጋና ደም የምንወስደው ጌታን ተቀብለን የውሃ ጥምቀት የወሰድን ሰዎች ነን። ይሄን በዚህ አጋጣሚ መናገር ፈልጋለሁ። ጌታ ኢየሱስን እንደግላዳኛችሁ አድርጋችሁ ተቀብላችሁ ያልተጠመቃችሁ ሰዎች የጌታን ስጋና ደም አትወሰዱ። ጌታን ተቀበሉ ዛሬ። ከዛ ተጠመቃላችሁ፣ ከዛ የጌታን ስጋና ደም ተወስዳላችሁ። ይሄን ድፍረት እንዳይሆንባችሁ እኛ መከልከላችን አይደለም፣ የናንተ ውሳኔ ነው። ግን እናንተ ደፍራችሁ ዝም ብላችሁ ብትወስዱ ጥሩ አይደለም። ድፍረት እንዳይሆንባችሁ መጀመሪያ ጌታ ኢየሱስን ተቀበሉ እና ከዛ በኋላ መቀበላችሁ ደግሞ የምታረጋግጡት በውሃ ጥምቀት ነው። መጠመቅ አለባችሁ። መጠመቅ ከከበዳችሁ ገና አልተቀበላችሁትም ማለት ነው። ከተቀበላችሁት ግን ከሱ ጋር ለመቀበር ከሱ ጋር ለመነሳት ፈቃደኞች ናችሁ። ስለዚህ ውሃ ጥምቀት መውሰድ ይኖርባችኋል። አደራላችኋለሁ። የጌታን ስጋና ደም በአክብሮት እንወስዳለን። ጌታ ኢየሱስ ክርስቶስ ስጋና ደሙን ሲሰጥ እንካችሁ ይህ ደሜ ነው፣ እንካችሁ ይህ ስጋዬ ነው ነው ያለው። ስለዚህ ዛሬ ስጋውን እንወስዳለን፣ ደሙን እንጠጣለን። ይሄን በመናደርግ ጊዜ ግን እንዳንላመድ በሙሉ አክብሮት እንዲሆን ጠይቃቸዋለሁ። መንፈስ ቅዱስ በመካከላችን አለ። ኢየሱስ ክርስቶስን በስጋውና በደሙ ያካፍለናል። የርሱ ህይወት በህይወታችን ሲመጣ ደግሞ ይበዛልናል። ስለዚህ ፍቅር ይበዛልናል፣ ምሕረት ይበዛልናል፣ እምነት ይበዛልናል፣ ተስፋ ይበዛልናል። ክርስቶስ ይበዛልን፣ እነዚህ ነገሮች ሁሉ ይበዙልናል። ጌታ ስሙ ይባረክ። ስለዚህ ዛሬ ክርስቶስን በህይወታችን እናበዛለን። እንዴት? ህይወቱን በመካፈል። ጸልዩ፣ ጸልዩ፣ ጸልዩ ሁላችሁም ህይወቱን በመካፈል። ሃሌሉያ። ክርስቶስ በልባችን ይበዛልናል። ክርስቶስ በህይወታችን ይበዛልናል። ክርስቶስ በማንነታችን ይበዛልናል። ስለዚህ ልባችሁን እየከፈታችሁ ሁላችሁም ለራሳችሁ ጸልዩ። ሌላን ሰው መመልከት፣ ሌላን ነገር ተውና አሁን ሁላችሁም ከጌታ መንፈስ ቅዱስ ጋር ህብረት አድርጉ። ይህ ትልቅ መታደል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ህይወት በስጋና በደሙ ስርዓት የምንካፈልበት ጊዜ ነው። ያ ህይወት ሲበዛላችሁ ፍቅር ይበዛላችኋል፣
ተስፋ ይበዛላችኋል፣ እምነት ይበዛላችኋል፣ ጤንነት ይበዛላችኋል። ደግሞም በዚህ ፍቅር የሞትን ፍርሃት አውጥተን እንጥላለን። ሞት ዛሬ ይሻራል። ጌታ ስሙ ይባረክ። ኪሳራ ዛሬ ይሻራል። ሃሌሉያ። በዚህ የክርስቶስ ሕይወት ይሄን የጌታ ሥጋና ደም ስትወስዱ ላስታውሳችሁ የምፈልገው የእግዚአብሔርን ሕይወት ነው የምንወስደው። ሃሌሉያ ሃሌሉያ። የእግዚአብሔር ሕይወት ለኃጢአታችን ማስተሰሪያ ሆኖ ፈሷል፣ ኃጢአታችን እንዲደመሰስ። ሁለተኛ ካሳ ሆኖ ፈሷል። ሃሌሉያ። በኃጢአትና በበደል ምክንያት ያጣነው ነገር እንዲመለስልን ማለት ነው። ካሳ እየሰማችሁኝ ጸልዩ። ማለት እየሰማችሁኝ በደንብ ጸልዩ። ዮሐንስ ምን ይላል? እርሱም የኃጢአታችን ካሳ ነው ይላል። አንደኛ ዮሐንስ ምዕራፍ 2 ለኃጢአት ዋጋ የሚከፈል ምን ማለት ነው? የጌታ ኢየሱስ ክርስቶስን ደም ስንወስድ፣ አሁን እኔ በእናንተ ቦታ ሆኜ ነው አሁን የምናገረው፣ እምነት እንዲሆነን ማለት ነው። ምን ማለት ነው? ለምሳሌ በዘር እርግማን ምክንያት፣ በራሳችን ጥፋት ምክንያት፣ በማንኛውም ምክንያት እንደመጣ ሰይጣን እየነገረን ያለ በሽታ፣ ችግር በሕይወታችን ቢኖር የኢየሱስ ደም መልስ ነው ወገኖች፣ ካሳ ነው። ካሳ ማለት ሰይጣን ለሚጠይቀው ነገር፣ የእግዚአብሔር ሕግ ለሚጠይቀው ነገር የተከፈለ ማለት ነው። ከሕጉ ጥያቄ ነፃ እንድንሆን ስሙ የተባረከ ይሆን። ከሕጉ ጥያቄ ነፃ እንድንሆን ማለት ነው። አቤት አቤት ቢገባን ሕጉ ከሚጠይቀን ነገር በድላለች፣ በድሏል፣ አይገባውም፣ ጤንነት አይገባውም፣ ትዳር አይገባውም፣ ልጅ አይገባውም፣ መከናወን አይገባውም፣ መሳካት አይገባውም፣ በሕይወት መኖር አይገባውም፣ ማንኛውም ነገር ከሚለን የገባችሁ ጌታን ዝም ብላችሁ በልባችሁ አመስግኑት። ይሄ የኢየሱስ ክርስቶስ ደም የእግዚአብሔር ፍቅር መገለጫ ነው። ደሙ ለዚህ ነው የተፈሰሰው። ጀስት ያደረግነውን ኃጢአት ለመደምሰስ ብቻ አይደለም፣ የኃጢአት ዕዳ ክፍያ ነው ወገኖች፣ የኃጢአት ዕዳ ክፍያ ነው። ስለዚህ ዝም ብላችሁ ኮሚኒኬት አሉ፣ ከጌታ ጋር ተገናኙ። ፕሊስ እየሰማችሁኝ፣ ከጌታ ጋር ተገናኙ። ጌታ ሆይ አመሰግንሃለሁ፣ እኔ ኃጢአተኛ ነኝ፣ ዘሮቼም ኃጢአተኛ ነበሩ። ነገር ግን በኃጢአቴ ምክንያት ከመጣ ነገር ልትዋጀኝ ደምህን ስላፈሰስክልኝ አመሰግንሃለሁ። ይህ ደምህ የኃጢአቴ ዕዳ ክፍያ ነው፣ ካሳ ነው። ሕጉ ተክሷል፣ ሕጉ ተክሷል ወገኖች። እግዚአብሔር ሕጉን በልጁ ሞት ክሷል። ስለዚህ ፈውስ የእናንተ ነው፣ ፈውስ የኔ ነው ወገኖች። በክርስቶስ ኢየሱስ ደም የኛ ሆኗል። ሃሌሉያ። አሰላስሉት። ሌላው ይሄ ደም ዋስትና ነው። እግዚአብሔር አልጥልህም ከቶም አልተውህም ብሎ በቃል ብቻ ሳይሆን ይሄን የተስፋ ቃል ለመውረስ ወደ እርሱ ለሸሸን መካከለኛ የሆነን ዘንድ የፈሰሰ ደም ነው። ጌታ ስሙ ይባረክ። እጣል ይሆን ወድቅ ይሆን ነገ ምን ይሆን የምትሉ ሰዎች እግዚአብሔር እንደማይጥላችሁ፣ እግዚአብሔር እንደማይተዋችሁ ደሙን በማፍሰስ አረጋግጦላችኋል። ይህ የማረጋገጫ ደም ነው፣ የመሐላ ደም ነው። እግዚአብሔር ለእኔ ምሎልኛል፣ ለእናንተ ምሎላችኋል። የተስፋ ቃሉን ለመውረስ ለሸሸን ፈቃዱ እንደማይለወጥ ሊያረጋግጥልን ደሙን አፈሶልናል። ጌታ ስሙ ይባረክ። ዛሬ ደሙን በእጃችን ስንይዝ ለእኔ ያለ ፈቃድ እንደማይለወጥ የተረጋገጠበት ደም ነው። ጌታ ሆይ አመሰግንሃለሁ። ሁኔታዎች አይለውጡትም። ሃሌሉያ። ዘመን አይለውጠው። ሃሌሉያ። እግዚአብሔር ለእኔ ያለው ፈቃዱ እንደማይለወጥ
ለማረጋጋት በመካከል በመሃላ የገባ የኪዳን ደም ነው ወገኖቼ። ሃሌሉያ ሃሌሉያ። ዛሬ የምንወስደው የመሃላ ደም ነው፣ የማረጋጋጫ ደም ነው። በዛን ቀን አይረሳንም፣ በፍርድ ቀን አይተወንም፣ ዛሬም ብቻችን አይተወንም። በመካከል የሱን የተስፋ ቃል የተናገረንን አምነን ልጆቼ ትሆናላችሁ፣ ኃጢአታችሁን ይቅርላለሁ፣ የዘላለም ርስት እሰጣችኋለሁ፣ አባታችሁ እሆናለሁ ብሎ የጠራንን እግዚአብሔርን አምነን ስንመጣ በመካከል የገባ ዋስትና ነው። ይሄ ደም የዋስትና ደም ነው ወገኖቼ። እግዚአብሔር የተስፋ ቃል ሰጥቷችኋል? እግዚአብሔር የተስፋ ቃል ሰጥቷችኋል? ከእግዚአብሔር ዘንድ ተስፋ አላችሁ? እንግዲያውስ የዛ ተስፋ ዋስትና ሥጋውና ደሙ ነው። ጌታ ስሙ ይባረክ። ሃሌሉያ። የገባላችሁ ተስፋ እንደማይለወጥ እግዚአብሔር ያረጋገጠበት ይህ ሥጋና ደም ነው ወገኖቼ። ዛሬ የምሥራች እነግራችኋለሁ፣ ፈቃዱ ለእናንተ አይለወጥም። ፈቃዱ አይሻርም፣ ለእናንተ ለእኔ አይሻርም ወገኖቼ። ሃሌሉያ ሃሌሉያ። አባታችን እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ፈቃድህ እንደማይለወጥ የሰጠህንን ተስፋ ለመውረስ ወደ አንተ ለሸሸን ታረጋግጥልን ዘንድ በመካከል በመሐላ ጣልቃ ስለገባህበት ስለዚህ ሥጋና ደም በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር አባት ሆይ ዛሬ ደግሞ ይህን ሥጋና ደም በመካፈል ያንተ ሕይወት በሕይወታችን ስለሚበዛ ሞት በሕይወት ስለሚዋጥ እናመሰግንሃለን። አብ ያልተከለው የበሽታ ተክል፣ የጭንቀት ተክል፣ የሞት ተክል ከእያንዳንዱ ሕይወት ላይ ስለሚነቀል እናመሰግንሃለን። እግዚአብሔር አባት ሆይ ለበሽታ የተገባ ሰው ቢሆን እንኳን ለሞትም የተገባ ሰው ቢሆን እንኳን ለርግማንም የተገባ ሰው ቢሆን እንኳን እግዚአብሔር ሆይ ዕዳው ተከፍሏልና፣ ሞቱ ተወስዷልና ከዚህ ሥጋና ደም የተነሳ በሽታ መቆሚያ እንዲያጣ ጸልያለሁ። እርግማን መቆሚያ እንዲያጣ ጸልያለሁ። መሠረቱ እንዲፈርስ ጸልያለሁ። አጋንንት መቆሚያ እንዲያጣ ጸልያለሁ። እርግማን መቆሚያ እንዲያጣ ጸልያለሁ። በሽታ መቆሚያ እንዲያጣ ጸልያለሁ። የኢየሱስ ደም መሠረታቸውን ነው የሚያፈርሰው። በሽታ የሚቆምበትን መሠረት እርግማን መሠረቱ ነው፣ ኃጢአት መሠረቱ ነው። ሰይጣን የሚቆምበትን መሠረት የኢየሱስ ደም አፍርሶታል ወገኖቼ። ሃሌሉያ። በቃ መሠረቱ ፈረሰ። የዘር እርግማን መሠረት ፈረሰ። በኢየሱስ ደም ፈረሰ። መቆሚያው ፈረሰ። አጋንንት መሠረቱ ፈረሰ። በቤታችሁ የሚቆምበት ምክንያት የለም። በሕይወታችሁ የሚቆምበት ሕጋዊ መሠረት የለውም። ሕጋዊ መብት የለውም። የኢየሱስ ደም መብቱን አሳጥቶታል ወገኖቼ። ጠላት በበሽታ እንዳይመታችሁ፣ በርግማን እንዳይመታችሁ፣ በደዌ እንዳይመታችሁ፣ በጉስቁልና እንዳይመታችሁ ሕጋዊ መሠረት አጥቷል። ሃሌሉያ። የእግዚአብሔር ፍቅር ይሄን ገለጠልን። ሃሌሉያ። እርግጠኛ ሆኑ ዛሬ ይሄ ሥጋና ደም ወደ ውስጣችሁ ሲገባ እንደዚህ እኮ ነው የሚሆነው። ሃሌሉያ። ስሙ ይባረክ። አሁን አንድ ዛፍ ስሩት ከተቆረጠ በኋላ በትንሽ ነፋስ ደርቋላ ፈንግል ብሎ ታዩታላችሁ። የደረቁ ዛፎች አይታቸዋል። ትንሽ ነፋስ ሲመጣ ወድቀው ነው የምታገኘዋቸው። ይህ የኢየሱስ ክርስቶስ ሥጋና ደም ዲያብሎስ፣ እርግማን፣ ኃጢአት ስሩ የተነቀለበት ነው። ስሩ የተነቀለበት ነው። መሠረቱ የተመታበት ነው። እየደረቀ ይራገፋል፣ ታዩታላችሁ። ካንሰር ደርቆ ይራገፋል።
በሽታ ይራገፋል። ለምን? ኢየሱስ ስሩን መጥቷል። ጌታ ስሙ ይባረክ። ኢየሱስ ቅርንጫፉን አይደለም የመለመለው፣ ስሩን መጥቷል። የመከራን ስር በደሙ መጥቷል። የስቃይን ስር በደሙ መጥቷል። መሰረቱን አፍርሶታል። ጠላቴ ሆይ ስማ በሉት። ህጋዊ መሰረት የለህም በሉት። በሽታ ልትጨምርብኝ፣ እርግማን ልታመጣብኝ፣ ቤቴ ልታፈርስ፣ አገልግሎቴ ልታውክ፣ ህጋዊ መሰረት የለህም። ኢየሱስ ከንቱ አድርጎሃል። ሃሌሉያ! ጌታ ሆይ እናመሰግንሃለን። ይዞርልናል በፍጥነት፣ ከዛ አብረን እንወስደዋለን። ይሄን የምታምነው እየዞረላችሁ ሜዲቴት አድርጉ። አሁን በሽታ ህጋዊ መሰረት የለው፣ መከራ ህጋዊ መሰረት የለው፣ ደዌ ህጋዊ መሰረት የለው። የእግዚአብሔር ፈቃድ በእኔና በእናንተ ፍጹም ይሆን ዘንድ ኢየሱስ ደሙን አፍስሶታል። ጌታ ስሙ ይባረክ። ሃሌሉያ! ስለዚህ ሜዲቴት አድርጎ ሜዲቴት አድርጎ ከውስጣችሁ ፈሳሽ ሆኖ ይወጣል። የማህፀን ችግር ያለባችሁ ዛሬ ይራገፋል። ከአንዲት ሴት ላይ እንደዛ ሲወጣ አያለው። አንዲት ሴት ላይ ዛሬ እንደዛ ይሆንላታል። ሌሎቻችሁ በእምነት መውሰድ ትችላላችሁ። ነገር ግን ይህን ስጋና ደም እየተካፈልሽ ግን እንደዛ አያለው፣ እንደዛ አያለው። ሃሌሉያ! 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 ዛሬ ይራገፋል። ዛሬ ይራገፋል። ዛሬ ይራገፋል። ፋዘር ስም ብሩክ ይሁን። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ! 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 ክብር ላንተ ይሁን፣ ክብር ላንተ ይሁን። ፋዘር ታንክ ዩ። ሃሌሉያ! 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 አመስግኑ። እያመሰገናችሁ ጌታን እያመሰገናችሁ የእግዚአብሔር ፍቅር እንደዚህ ስለተገለጠልን እንዲህም ስለወደደን እያመሰገናችሁ ጠብቆ አብረን እንካፈላለን። በኋላ ሃሌሉያ! ሃሌሉያ! ጌታ ሆይ ፋዘር፣ በጌታ በኢየሱስ ክርስቶስ ሃሌሉያ! መንፈስ ቅዱስ፣ የሕይወት መንፈስ፣ የእግዚአብሔር መንፈስ ሃሌሉያ! ወገኖቼ፣ ሳውል ሁሌ እንደምንለው አንድ እውነት ከፊል እውነት ገብቶት ነበረ። ምንድነው? የእግዚአብሔር መስዋዕት በእግዚአብሔር ፊት ሞገስን እንደሚያስገኝ ተረድቶ ነበር፣ ሳኦል ንጉሱ ማለት ነው። እና ፍልስጤማውያን በከበቡት ጊዜ ከጦርነቱ በፊት ሞገስ መለመኛ መስዋዕት ማቅረብ እንዳለበት አመነ። ግን ሳሙኤል ዘገየበት። ጥፋቱ እሱ ነው። ግን ያመነው ነገር ትክክል ነው። ጠላት ከበበኝ አለ እና በእግዚአብሔር ፊት ደግሞ ሞገስ አልለመንኩም አለ። ስለዚህ መስዋዕት ሰዋሁ፣ አንተ ዘገየህብኝ። እውነታው ምንድን ነው? በእግዚአብሔር ፊት ሞገስ መለመኛ አለ ማለት ነው። ይህ የኢየሱስ ክርስቶስ ደም የዛሬ 2000 ዓመት ለእኔና ለእናንተ የፈሰሰው ሞገስ መለመኛ እንዲሆነን ነው። ፌቨር ማግኛ እንዲሆነን፣ ሞገስ ማግኛ እንዲሆነን
በተለምዶ ሞገስ ያለው ሰው የደስደስ ያለው ተቀባይነት ያለው ተወዳጅነት ያለው ነው። ኃጢአት የደስደሳችን አጥፍቶብናል፣ ተቀባይነታችን አጥፍቶብናል፣ በፊቱ የመቆም አቅማችን አጥፍቶብናል። ነገር ግን የሞገስ መለመኛ ሆኖ የኢየሱስ ክርስቶስ ደም ፈሶልናል። የማይገባን ነገር መለመኛ ሆኖ ሃሌሉያ። በእግዚአብሔር ፊት ይዘነው እንቆማለን ዛሬ። ጌታ ሆይ በደምህ ሞገስ እለምናለሁ፣ በደምህ ለቤቴ ሞገስ እለምናለሁ፣ ለልጆቼ ሞገስ እለምናለሁ፣ ለአገልግሎቴ ሞገስ እለምናለሁ፣ ለትዳሬ ሞገስ እለምናለሁ፣ ለጤንነቴ ሞገስ እለምናለሁ። በልጅ በኢየሱስ ደም ዛሬ ሞገስ ላገኝ በፊት፣ በልጅ በኢየሱስ ደም ሞገስ ላገኝ በፊት። የተከበበ ቤታችሁ የተከበበ በጠላት ነገራችሁ የተከበበ ስለ እሱ ኮምፕሌን አታድርጉ፣ እሱን ተዉትና ዛሬ በፊቱ ሞገስ ለምኑ። ጠላቶቻችሁ ይበተናሉ። በእግዚአብሔር ፊት ሞገስ ለምኑ። በፈሰሰው ደም ሞገስን እለምናለሁ፣ ጸጋ እለምናለሁ። ጌታ ሆይ ዛሬ በፈሰሰው ደምህ ጸጋ እለምናለሁ። የመፈወስን ጸጋ እለምናለሁ። የመበልጸግን ጸጋ እለምናለሁ። የመከናወንን ጸጋ እለምናለሁ። የጤንነትን ጸጋ እለምናለሁ። የሰላምን ጸጋ እለምናለሁ። የልጆች ማግኘትን ጸጋ እለምናለሁ። የአእምሮ ብሩህነት ጸጋ እለምናለሁ። እግዚአብሔር ሆይ በፈሰሰው ደም ዛሬ ጸጋ እለምናለሁ። ለዚህ ነው የጸጋው ደም የተባለው። ወገኖቼ በኢየሱስ ስም ዛሬ ጸጋ እንለምናለን። እኔም ጸጋ እለምናለሁ። አባት ሆይ ለሕዝብ ጸጋ እለምናለሁ። ሃሌሉያ ሃሌ። ለምኑ፣ ለራሳችሁ ለምኑ፣ እግዚአብሔርን ለልጆቻችሁ ጸጋ ለምኑ። ደሙን ይዛችሁ ተማጸኑ፣ ፕሊድ አድርጉ፣ ለልጆቻችሁ ተማጸኑ። ጸጋ እለምናለሁ ጌታ ሆይ ለፊውቸራቸው ጸጋ ሞገስን እለምናለሁ። ለነጋቸው ለልጆቼ ነገ ጸጋ እለምናለሁ። ለነገ ትዳሬ ጸጋ እለምናለሁ። ለዛሬ ጤንነቴ ጸጋ እለምናለሁ። ካንተ ጋር ላለኝ ኅብረት ሞገስ እለምናለሁ። አውጡና ድምፃችሁን ተናገሩ። ጸልዩ፣ ጸልዩ፣ ጸልዩ። ሁላችሁም እዛኛው አዳራሽ ያላችሁ፣ እዚህ ያላችሁ ጌታ ጸሎታችሁን ይሰማል። ይህ ሞገስ መማፀኛ ደም ነው ወገኖቼ። ስለዚህ ተማጸኑት። ሃሌሉያ ሃሌሉያ ሃሌሉያ። አምናለሁ ለአንድ ሰው እግዚአብሔር በደሙ ሞገስ ያደርግለታል። እኔ እየጸለይኩ ያለሁት በመንፈስ ቅዱስ ምሪት ነው። እግዚአብሔር ለእናንተ ሊያደርግ ያለውን ነው እየጸለይኩ ያለሁት ወገኖቼ፣ በልማድ አይደለም። ስለዚህ ጌታ እንደተነገራችሁ ቆጥራችሁ ጸልዩት። ከጌታ ዘንድ የተቀበላችሁት የጸሎት ርዕስ እንደሆነ ቆጥራችሁ ጸልዩት። ጌታ ይህን ደም ይዤ በፊትህ ሞገስን ለቤቴ እለምናለሁ በሉት። ሞገስን ለሕይወቴ እለምናለሁ። እናንተ በእግዚአብሔር ፊት በኢየሱስ ክርስቶስ ደም ሞገስ ስታገኙ ጠላቶቻችሁ ይዋረዳሉ፣ ይበተናሉ። በሽታ ይዋረዳል። ነገራችሁ እንደገና ቀና ይላል። ወገኖች እግዚአብሔር ሆይ ለሚያምን ሰው ሁሉ ጸልያለሁ። ሃሌሉያ። ስለምታደርገው አመሰግናለሁ። አሁን አብረን እንካፈላለን። ሃሌሉያ ሃሌሉያ። እኔ ውስጤን ደስታ ሞልቶታል። ብዙዎቻችሁ ላይናችሁ ድንቅ የሆነ ነገር በሕይወታችሁ ይሆናል። በልጆቻችሁ ላይ ለውጥ ታያላችሁ። በሰውነታችሁ ያለ በሽታ ደርቆ ሲራገፍ ታዩታላችሁ። አንዳንዱ ደርቆ፣ አንዳንዱ በፈሳሽ መልኩ ከእናንተ ላይ ሲራገፍ ታዩታላችሁ። ለምን? ይህ በእግዚአብሔር ፊት ሞገስ መማፀኛ ነው። ይህ በእግዚአብሔር ፊት ሞገስ መጠየቂያ ነው። ሃሌሉያ። እግዚአብሔርን ቃል አነብና አብረን የጌታን ስጋና ደም እንካፈላለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በጌታ በኢየሱስ ስም ስጋውን እንበላለን።
ጽዋንም አንስቶ አመስግኖም ሰጣቸው እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደም ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣዋለን። መንፈስ ቅዱስ ከምስክርነታቸው ጋር በሽታ ደዌ አካል ስፍራ አይኖረው ጌታ ሆይ፣ ሃሌሉያ ሃሌሉያ። ፋዘር ስም ብሩክ ይሁን። መንፈስ ቅዱስ አመሰግንሃለሁ። በሽታ ስፍራ አይኖረው፣ ከዚህ ሰዓት ጀምሮ ደዌ ስፍራ አይኖረው፣ እርግማን ስፍራ አይኖረው። በእርግማን ምክንያት ታስሮ የኖረ ሕይወት ይፈታ ጌታ ሆይ። እግዚአብሔር አባት ሆይ በቤተሰብ እርግማን የታሰረች ነፍስ አሁን ትፈታ ከዚህ ደም የተነሳ። የበሽታ ኃይል ይራገፍ ከዚህ ደም የተነሳ። በሰውነታቸው ውስጥ ጠላት ያስቀመጠው ነገር ይውጣ በኢየሱስ ደም፣ ይውጣ በጌታ በኢየሱስ ደም፣ ይራገፍ በጌታ በኢየሱስ ደም። አሁን ተራግፎ ይሄድ በኢየሱስ ደም። ፍቀዱለት፣ ለቋችሁ ይሄድ። ከውስጣችሁ ይነቀል። ከልባችሁ፣ ከሳምባችሁ፣ ከወድቃችሁ፣ ከማንኛውም የሰውነት ክፍላችሁ ዲያብሎስ ያስቀመጠው አቧራ ሁሉ ይራገፍ። የበሽታ አቧራ ይራገፍ በጌታ በኢየሱስ ደም። አይናችሁ በጌታ በኢየሱስ ስም ይፈወስ። የአይን ችግር ያለባችሁ ተፈወሱ። መንፈስ ቅዱስ በልባችሁ ውስጥ ማረጋገጫን ይልክላችኋል። ያ ነገር እንደተነቀለ፣ ያ ነገር እንደተወሰደ፣ ከእንግዲህ በኋላ ሞት በእናንተ ላይ ስልጣን እንደሌለው፣ ማንኛውንም ድምፅ መንፈስ ቅዱስ ከዚህ ሰዓት ጀምሮ ይህ ደም የሚናገር ደም ነው፣ መንፈስ ቅዱስ ያሰማችኋል። ሃሌሉያ! ይህ የሚናገር ድምፅ ነው። ፈውሳችሁን ይናገራል። በረከታችሁን ይናገራል። ነፃነታችሁን ይናገራል። መጽደቃችሁን ይናገራል። መዳናችሁን ይናገራል። ስለዚህ ቀስ ብላችሁ በውስጣችሁ እያሰላሰላችሁ ጌታን እያመሰገናችሁ ስሙት። ሃሌሉያ! ስም ብሩክ ይሁን፣ ስም ብሩክ ይሁን፣ ስም ብሩክ ይሁን። ሃሌሉያ ሃሌሉያ ሃሌሉያ! ታንክ ዩ ሎርድ። ሃሌሉያ! ክብር ለስሙ ይሁን። ሁላችንም ባለን ኃይል ሁሉ ጌታን እናመስግን ስለ በረከታችን። ሃሌሉያ! ክብር እንስጣው፣ ስሙ ለዘላለም ይባረክ። ሃሌሉያ! ክብር ስጡት። አሁንም ሁላችንም ከፍ እናደርገው፣ እናመስግነው። አመስግኑት፣ አመስግኑት። የእግዚአብሔር ሞገስ ወደ ቤታችሁ መጥቷል። የእግዚአብሔር ክብር ወደ ሕይወታችሁ መጥቷል። መልካምነቱ፣ ቸርነቱ፣ በጎነቱ ወደ ቤታችሁ መጥቷል። ሃሌሉያ! ለመልካምነቱ በኢየሱስ ደም ተቀድሰናል። ለበረከቱ ተቀድሰናል። ለሕይወቱ ተቀድሰናል። ለክብሩ ተቀድሰናል። ለሰላሙ ተቀድሰናል። ምልክት ተደርጎብናል። ለርስቱ ምልክት ተደርጎብናል። የደሙ ምልክት በላያችን አለ። ሃሌሉያ! የኢየሱስ ደም ምልክት በላያችን አለ። ሐሴት እናደርጋለን፣ ሐሴት እናደርጋለን። የበጉ ደም በላያችን ላይ ነው። የበጉ ደም በላያችን ላይ ነው። በመንፈሳችን፣ በስጋችን፣ በቤታችን፣ በልጆቻችን፣ በስራችን፣ በአገልግሎታችን የኢየሱስ ደም ተረጭቷል። የኢየሱስ ደም ተረጭቷል። የኢየሱስ ደም ተረጭቷል። በጉበናችን ተረጭቷል። በመቃናችን ተረጭቷል። በዙሪያችን ተረጭቷል። ሃሌሉያ! የበጉ ደም በላያችን ላይ ነው። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ!
ሃሌሉያ። ክብር ለስሙ ይሁን። በጌታ በኢየሱስ ስም ጌታን አመስግነናል። ሃሌሉያ። ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክብር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን።